መጀመሪያ እስኪ ራስዎን አስተዋውቁ። አቶ ጸጋዬ ተስፋዬ ማን ናቸው? የተወለዱ የታደጉ ወደ ድሬዳዋ በምን አጋጣሚ መጡ የሚለው እስኪ መነሻ እስኪ እሱን ነገር። እኔ አስመራ ተወልጄ አደግኩ። አስመራ ሲወለድ በ1948 እዚህ ጋር እዚህ ሀገር መጣሁ። በ16 ዓመት 14 16 ወደዛ ከተማ 14 16 ድሬዳዋ መጣሁ። ኋላ አንድ ፈረንጅ ነው ያመጣኝ። እዚህ ስመጣ እኔ እንግዳ ነበርኩ። በጣም ደስ አላለኝም በዛን ጊዜ። እና ወደ ሀገሬ ልመለስ ሲል ጣሊያኑ ቆይ አትሄድም ብሎ ያዘ። ስቀመጥ አንድ ሁለት ዓመት እንደዚህ ስቀመጥ እየለመድኩ ሄድኩ። እየለመድኩ ሲሄድ እዚህ የነበሩ ፈረንጆች ነበሩ። አትሄድም እዚህ ነው ከኛ ጋር ነው የምትሆነው አሉኝ። እዚህ ሲሚንቶ ፋብሪካ 40 ዓመት በሰራተኛ 3 ዓመት በኮንትራት 43 ዓመት ሰራ። አዎ። በኋላ እንደዚህ ሲሉኝ እኔም እየለመድኩ ሄድኩ። ምንም ነገር ዘመዶች ያሉ መሰለኝ። ዘመድ አልነበረኝም። ዘመዶች ነበሩ እያልኩ ሲኖር ሲኖር የኤርትራ ልጆች ነበሩ ከኛ ጋር አምሳ። በጣም ጥሩሽ፣ ተንኮል የለ፣ ክፋት የለ፣ እንብላ እንጠጣ። አሁን ሲኖር እየለመድኩ ሴት ኳስ ጫወት ነበረ ያን ጊዜ እና ወደ ኳስ ዓለም መሄድ ነበረ። ለስራም ስራ ተማርኩ። ሄደ የወርክሾፕ ኃላፊ ሆንኩ። በዛን ጊዜ ሰውየው ኤርትራዊ ነበረ። ኖ ያ መካኒክ ሁሉ ያስተማረኝ አለቃ፣ እሱ ወደ ናይጄሪያ ሄደ። እኔ ቤቱ የቱ ቦታ ያስኩ ሲኖር ሲኖር ወደ 22 ዓመት ሲሆን ቤቱ በእጄ ነበረ። ስራ አስኪያጅ ሁሉም እኔ ነው የምታየው። ከዛ በኋላ ሰው አንዳንድ ሰው ርጉም ነው በመሀል እየገቡ እንደዚህ ያሉ እንደዚህ ያለው፣ እኔም ለቀኩ። ከዛ ከቦታ በ87 ጡረታ ወጣ። ጡረታ ሲወጣ 87 88 89 90 ከዛ ሀገር ወጣ። ሀገራችሁ ከሄድኩ ከዚህ ምጽዋ ገባሁ። እዛ ስራ ነበር። ደሞዝ ከዚህ ይሻላል ብዙ ብዙ። እና እዛ ስራ እየሰራሁ እያለሁ ይህን ወሬ ተሰማ። ባለቤት ሞታለች ምናምን ወረቀት ላኩልኝ። እዛ ሀዘን የጨረስኩ ሄጀ መንግስት እኔ እንደዚህ እሄዳለሁ ኢትዮጵያ፣ ልጄና ባለቤቴ ሞተዋል አልኳቸው። ሄዳሉኝ። እኔ ያውለ ሶስት ወር እሷ ሞተች። እሱ ሶስት ወር ቆይቶ ራሱ ሰቀለ። ኋላ ወረቀት ላኩልኝ። እኔ ከዛ ከምጽዋ ወደዚህ መጣ። ሲመጣ ንብረት አንድ የለም፣ መኪና፣ ቤት፣ መሬት፣ ጥሮታ፣ የቤት እቃ የለም። ማን ነው የወሰደው? መንግስት። ይህ ከወሰደ መንግስት መንግስት አይደለም፣ መንግስት አይደለም። እኔ ድሃ ነኝ፣ እሱ ሀብታም ነው።
ለኔ መተው ነበርበት እንጂ እሱ እንትን ሊያርጓል ነበር ዋላ ክስ መሰረትኩ ማን ይስማ አንድ ሰው አይሰማም ብትጮ ብትጮ የለም ወሩ ለእግዚአብሔር ጥያለሁ አልኩና ትቸላቸዋል ስንት አመት ሆነት ወደ ኢትዮጵያ ከተመለሱ 13 አመት አዎ ማለት በሁለት ሺህ ነው የተባለው አዎ በዛ ስለ እግር ኳስ ይወጡ ደግሞ እናውራ እዛ ጋር በ1948 መጣው በ53 የኢትዮጵያ ዋንጫ ነበር ኢትዮጵያ ሻምፒዮን አሁን እኔ ከነሱ ጋር ተመረጥኩ ሌሎች አሉ ከኤርትራ የመጡ ከአዲስ አበባ ከድሬዳዋም ብዙ ናቸው ወደ 24 25 ይሆናሉ ከግብፅ ቡድን ደረስ የአፍሪካ ዋንጫ አሁን በዛን ጊዜ ሶስት አሰልጣኖች ነበሩ እነቃቸው አዳሙ ፀሐይ ባህሬ ከኤርትራ አሁን ሶስት ሞቷል አሰልጣኞች እና አትናገርም እንደፈለጉ ያር ከዛ ይህ ዋንጫ ተወሰደ ጃኖ ያሉ እዛ ትሪቡን ላይ ቁጭ ብሎ አይነስ ከዛ በኋላ ወደ በየቦታችን ሄድንና እንደገና ተሰበሰብን የተመረጥነው እኛ ነን ይዞን ነቃቸው ተሰማ ይዞን ወደ አውሮፓ ሄደ ማታ ብዙ ሀገር ነው የሄድነው እና ቲሙ ጥሩ ነበረ እንደ አሁን አይደለም አሁን ምረባ ሰው የለም ከንትኑ ብንጀምር እስኪ መጀመሪያ እዚህ አሁን ኢትዮ ስምንት ጨዋታ ነበር አይደለ? አዎ ኢትዮ ስምንት ጨዋታ ነበር እና የኢትዮ ስምንት ኬቶ ለምሳሌ ከእነ እስማኤል ጊሪሌ ጋር ምናምን ጨዋታ ነበርና ያን ጊዜ ኢትዮ ስምንት የድሬዳዋ ሸመንተሪያ በኢትዮጵያ ክለቦች ምን አይነት ቦታ ኃይለኛ ነበር ኃይለኛ ነበር ሻምፒዮን ይሆናል የኢትዮጵያ ሻምፒዮን የኢትዮጵያ ክለቦች ሻምፒዮን አዎ የዘውድ በዓል ዋንጫ እንወስዳለን የክረምት ዋንጫ እዚህ ብዙ ዋንጫ ወደ 32 ዋንጫ አንድ ጋሻ ከሱዳን ያመጣ ነው የፌዴሬሽን ወሰደው 16 ዓመት ኢትዮ ስምንት አዎ ድሬዳዋ አዎ 16 ዓመት ስጫወት አንድ ቀን ካልታመምኩ እንትን ወጥቻለሁ አንድ ቀን እንኳን አያውቁት ሶስተኛ አፍሪካ ዋንጫ እኔ አስመላሽ ሚባል አዎ ሁለት ብቻ ነው የቀረ ነው እነሱ እነሱ ጋር አዎ ኮኮቶን ልቻኖ ኢታሎ ጌታቸው ሶስት ሌላ ሁሉ አስመራ ነው አለው አወድ ነበረ እዛ ከአስመራ የመጡ በሬ ግሊያ ሚካኤል ጎልክበር ነው በሬ አራት ቁጥር ነው ተስፋይ ወደ ቅጭን ስድስት ቁጥር ነው ልሻኖ ኢታሎ እዚህ ናቸው ከእኛ ጋር ከድሬዳዋ ነው የሚቆጠሩ አሁን አወድ መሐመድ አምስት ቁጥር ነው የኢትዮጵያ ቡድን ብሬ አራት ቁጥር ነው ተስፋይ ስድስት ቁጥር ነው እና ተክለ የሚባል በኋላ ተቀይሮ ገባ የኤርትራ ሰባት ነበሩ የኤርትራውያን እዛ የ19ኛ የ3ኛ አፍሪካ ዋንጫ ሰባት አዎ ኢትዮጵያ ግን ኢትዮጵያውያን ነው የሚባሉ በዛን ጊዜ
አዎ ኤርትራ ኢትዮጵያ ካል ስለነበረች ኢትዮጵያውያን ናቸው አዎ እዚህ ነው የሚኖሩት? እዚህ ነው የሚኖሩት። ይግቡሽ። ታው። እቃ ነው ያ በሙሉ። የዚህ እንደገና ውጣ እያሉ ያሸግሩኛል። እኔ ቤት ነበረኝ እዛ ሲሚንቶ ፋብሪካ ወደዚህ ቤቱ ወሰዱት መኪና ወሰዱት መሬት ጥሮታ የለኝም አሁን 43 አመት ሰርቼ ጥሮታ የለኝ እሳቸው አቶ አብዱ ሰመድ ይባላሉ የፌደራል ፓርላማ ተወካይና የናሽናል ሲሚንቶ ምክትል ስራ አስኪያጅ ናቸው እርሶ ለአዲስ አመት እንኳን አደረሰዎት ለማለት ነው የመጡት እሺ ችግር የለም ችግሮትን ሁሉ እንፈታለን አሁን የናሽናል ሲሚንት ባለቤትም መረጃው ደርሶታል የሚያስፈልገው ነገር ሁሉ አርጉ ብሎናል አዘውናል ስለዚህ ቤትም እናስተካክላለን ፈልጋለን እዛው ከነበሩበት አካባቢ ማለት ነው ናሽናል ቦት ቤቶች አሉ ሌሎችም የሚያስፈልጉ ነገሮችም ከማኔጅመንቱ ጋር ተነጋግረን በቅርብ ጊዜ እሺ መፍትሄ ሰጣቸዋለን ምንም ችግር የለም ያለውን ነገር በሙሉ የሚያስፈልጉትን ነገር ለማድረግ ዝግጁ ነንና